سلام ودنا يتكبراتشو ادماچوچ انديتناچو اچاچر يسپورت مرجاوچن كلانگانو سپورت جيلاچو قرب يالو لچانالي اديس كهوناچو سبسكرايب مادرگون انداترسو انديهم لايك نا شير مادرگو يالكم اهون بقطتا ود مرجاوچو الفالو አርሰናሎች በቀጣዩ ክረምት 10 ወደ 11 የሚጠጉ ተጫዋቾችን ለመልቀቅ መዘጋጀታቸውን ዴይሊ ሜል ዘግቧል። ሴድሪክ ሱዋሬስ፣ ኑኖ ታቫሬስ፣ አልበርት ሳምቢሎ ኮንጋን ጨምሮ በርካታ ተጫዋቾች በቀጣዩ ክረምት አርሰናልን ይለቃሉ ተብሎ ነው የሚጠበቀው። አርሰናሎችም ከነዚህ ተጫዋቾች ሽያጭ እስከ 113 ሚሊዮን ፓውንድ ለማግኘት ማቀዳቸው ነው እየተዘገበ የሚገኘው። በተጨማሪም ግራኒት ዣካ፣ ኬረን ቲርኒ፣ ኤሚል ስሚዝሮ፣ ፍላሪን ባሎጉን፣ ሮብ ሆልዲንግ፣ ኤንስሊ ሜትለንድ ናይልስን ጨምሮ ሌሎች ተጫዋቾችም ክለቡን ሊለቁ እንደሚችሉ ነው የተ ገለጸ የሚገኘው። ኮንትራታቸው የተጠናቀቀው ነሪስ ኒርሰንም በክረምቱ አርሰናልን ሊለቁ እንደሚችሉ ይተበቃል። በአጠቃላይ አርሰናሎች በቀጣዩ ክረምት እነዚህን ተጫዋቾች በመልቀቅ ሌሎች አዳዲስ ተጫዋቾችን ወደ ክለባቸው ለማምጣት በዝግጅት ላይ እንደሚገኙ ነው የተገለጸው። የአርሰናሉ ግራኒት ዣካ ዘንድሮ ለአርሰናል ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል። አርሰናሎችን በፕሪሚየር ሊጉ ምርጥ የሚባል እንቅስቃሴ እንዲያደርጉ አስችሏል። ነገር ግን ተጫዋቹ በቀጣዩ ክረምት ክለቡን ሊለቅ እንደሚችል ነው እየተዘገበ የሚገኘው። ባየር ሊቨርኩሰኖች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ይተበቃል። ስካይ ስፖርት ጀርመን ይዞት የወጣው መረጃ እንደሚያመለክተው ከሆነ ባየር ሊቨርኩሰኖች ተጫዋቹን የማስፈረም ፍላጎት አላቸው። በቀጣዩ ክረምትም ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። አሰልጣኝ ዣቪ አሎንሶ ተጫዋቹን ይፈልገዋል። ተጫዋቹን ወደ ጀርመን በማምጣት የማሃል ሜዳ መሪ ሊያደርገው ማቀዱ ነው የተገለጸ የሚገኘው። ግራኒት ዣካ 15 ሚሊዮን ዩሮ ገደማ የተገመተ ተጫዋች ነው። በቅርቡም ባየር ሊቨርኩሰኖች ከአርሰናል ጋር ንግግር ለማድረግ እቅድ መያዛቸውን ነው የተዘገበው። አርሰናሎች የዴክለር ራይስን ሁኔታ በቅርቡ ለመጀመር መዘጋጀታቸው ተዘግቧል። ስካይ ስፖርት ይዞት የወጣው መረጃ እንደሚያመለክተው ከሆነ አርሰናሎች የዴክለር ራይስን ዝውውር ለማጠናቀቅ ከዌስት ሃም ዩናይትድ ጋር በቅርቡ ንግግር ለመጀመር ማቀዳቸው ነው የተገለጸው። በፍጥነትም የተጫዋቹን ዝውውር ለመቋጨት በዝግጅት ላይ ይገኛሉ። አርሰናሎች ተጫዋቹን በ90 ሚሊዮን ፓውንድ ለማስፈረም ማቀዳቸው ነው ዴይሊ ሜል የዘገበው። ዌስት ሃም ዩናይትዶች ግን ለተጫዋቹ ዝውውር ከ100 ሚሊዮን ፓውንድ በላይ እንደሚፈልጉ እየተገለጸ ይገኛል። ለዚህም ሲባል በርካታ ክለቦች ተጫዋቹን ስለሚፈ ፈልጉት ከአርሰናል ጋር የሚደረገውን ውይይትና ንግግር በማጓተት ሌሎች ክለቦች ተጫዋቹን ለማስፈረም ፉክክር እንዲያደርጉ እየሰሩ እንደሚገኙ ነው የተገለጸ የሚገኘው። ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እንዲሁም ሊቨርፑልም ስማቸው ከዴክለር ራይስ ጋር የተነሱ የሚገኙ ክለቦች ናቸው። ዌስት ሃም ዩናይትድ ታዲያ እነዚህ ሁሉም ክለቦች ተጫዋቹን ለማስፈረም ፉክክር እንዲያደርጉ ይፈልጋሉ። አንደኛው ከሌላኛው የተሻለ ገንዘብ እያቀረበ የተጫዋቹን ዋጋ እስከ 120 ሚሊዮን ፓውንድ ከፍ ለማድረግ አቅደዋል። አርሰናሎች ግን ተጫዋቹን በ 90 ሚሊዮን ፓውንድ ለማስፈረም እንቅስቃሴ ጀምረዋልና በቅርቡም ከዌስት ሃም ዩናይትድ ጋር ንግግር ለመጀመር እቅድ መያዛቸውን የተገለጸው። ዴይሊ ሜል ደግሞ ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናሎች ዴክለር ራይስን ከዌስት ሃም ዩናይትድ ለማስፈረም ንግግር መጀመራቸው ተገልጿል። በቅርቡም ተጫዋቹን አስፈርመው የተጫዋቹን ሁኔታ እልባት ለመስጠት መዘጋጀታቸውን የተዘገበው። ባየር ሙኒክ እና ፒኤስጂ የአርሰናሉን የመሃል አማካይና አምበል ማርቲን ኦዴጋርድ ይፈልጋሉ። ተጫዋቹን ማግኘት ከባድ እንደሚሆን ነው የሚጠበቀው። ነገር ግን ሁለቱ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተዘገበ ይገኛል። ከሁለቱ ክለቦች በተጨማሪም እንዲሁ ባርሴሎናም ተጫዋቹን በቅርበት እየተከታተለው ይገኛል። አርሰናሎች ግን ተጫዋቹን ይለቁታል ተብሎ አይጠበቅም። ሶስቱ ክለቦች ግን ተጫዋቹን ማስፈረም የሚችሉበት እድል የሚፈጠርላቸው ከሆነ በቀጣዩ ክረምት ለማስፈረም ሙከራ እንደሚያደርጉ ተገልጿል። ባርሴሎናዎች አንሱ ፋቲን መልቀቅ ይፈልጋሉና አንሱ ፋቲን ለአርሰናል በመስጠት ማርቲን ኦዴጋርድን ወደ ክለባቸው ለማምጣት እየሰሩ እንደሚገኙ ተገልጿል። ሊዮኔል ሜሲ ወደ ባርሴሎና ዝውውር የሚያደርግ ከሆነ ለአርሰናሎች ጠቀሜታ እንደሚሰጥ ተገልጿል። የሊዮኔል ሜሲ ስም አሁን ከባርሴሎና ጋር በተደጋጋሚ እየተነሳ ይገኛል። በቀጣዩ ክረምትም ፒኤስጂን በመልቀቅ ወደ ባርሴሎና ሊያመራ ይችላል የሚለው የበርካቶች ግምት ነው። ነገር ግን ከሳውዲና ከአሜሪካም ጥያቄ እየቀረበለት ይገኛል። አሁን ባለው ሁኔታ ሊዮኔል ሜሲ ወደ ባርሴሎና ዝውውር የሚያደርግ ከሆነ ሌሎች ተጫዋቾች ክለቡን ለመልቀቅ እንደሚገደዱ ነው የሚጠበቀው። በተለይ ባለፈው ክረምት ከሊድስ ዩናይትድ ወደ ባርሴሎና ዝውውር ያደረገው ራፊንሃ በቀጣዩ ክረምት ሊዮኔል ሜሲ ወደ ባርሴሎና ዝውውር የሚያደርግ ከሆነ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ምክንያቱም ሁለቱ ተጫዋቾች በአንድ ቦታ የሚጫወቱ በመሆናቸው ራፊኒሃ ክለቡ ሊለቅ እንደሚችል ይጠበቃል። በዚህም መሰረት አርሰናሎች ከሊዮኔል ሜሲ ዝውውር ሊጠቀሙ እንደሚችሉ ነው እየተገለጸ የሚገኘው።
ከማንቸስተር ዩናይትድ ጋር በተያያዘ የተወሩ ያሉትን መረጃዎች ደግሞ ስንመለከት ማንቸስተር ዩናይትዶች ሃሪ ኬንና ኦሲሚሄንን ሊያጡ እንደሚችሉ እየተዘገበ ይገኛል። ሁለቱ ተጫዋቾች ወደ ማንቸስተር ዩናይትድ ዝውውር ሊያደርጉ ይችላሉ ተብሎ ይጠበቃል። በተለይ ሃሪ ኬን በማንቸስተር ዩናይትዶች በግንባር ቀደምትነት የተያዘ ተጫዋች ነው። እሱን ማስፈረም የሚያቀታቸው ከሆነ ታዲያ ወደ ሌሎች አማራጮች እንደሚዞሩ ይጠበቃል። አሁን ባለው ሁኔታ የክለቡ ሽያጭ ሁኔታ እልባት አለማግኘቱ በዝውውር ጉዳዮች ላይ እንቅፋት እንዳይፈጥር ነው እየተሰጋ የሚገኘው። ማንቸስተር ዩናይትዶች ታዲያ የባለሀብት ለውጥ ባለማድረጋቸው በክለቡ ውስጥ ዝውውር ለማድረግ ሊቸገሩ እንደሚችሉ ነው የተዘገበው። በዚህም መሰረት ቼልሲና ፒኤስጂ ይህንን እድል በመጠቀም ሁለቱን ተጫዋቾች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ቼልሲዎች ሃሪ ኬንን ለማስፈረም ሙከራ ያደርጋሉ፣ ካልሳካላቸው ወደ ቪክቶር ኦሲሚሄን ይዞራሉ ተብሎ ነው የሚጠበቀው። ፒኤስጂዎች ደግሞ ቪክቶር ኦሲሚሄንን ለማስፈረም በቀጣዩ ክረምት እቅድ መያዛቸው ተዘግቧል። እና ማንቸስተር ዩናይትዶች በቅርቡ የሽያጩን ሁኔታ እልባት ሰጥተውት ወደ ገበያው የማይገቡ ከሆነ የሚፈልጓቸውን ተጫዋቾች ሊያጡ እንደሚችሉ ተዘግቧል። የማንቸስተር ዩናይትድ ባለ ሀብት አብርሃም ግሌዘር በቅርቡ በሼክ ጃሲም ሆቴል አቅራቢያ መታየቱ ተገልጿል። የግሌዘር ቤተሰቦች ማንቸስተር ዩናይትድን ለሰር ጂም ራትክሊፍ ለመሸጥ ተዘጋጅቷል የሚሉ መረጃዎች ሲወጡ ነበር። ነገር ግን በትላንትናው ዕለት አብርሃም ግሌዘር የሼክ ጃሲም አባት በሚገኝበት ሆቴል መታየቱ ነው እየተገለጸ የሚገኘው። በዚህ መሰረት ታዲያ አብርሃም ግሌዘር ከሼክ ጃሲም አባት ጋር መነጋገሩ እየተዘገበ ይገኛል። በዚህ መሰረት የግሌዘር ቤተሰቦች ሐሳባቸውን ቀይረው ክለቡን ለሼክ ጃሲምም ሊሸጡ እንደሚችሉ እየተገለጸ ይገኛል። አሁን ላይ ማንቸስተር ዩናይትድን ለሌላ ባለ ሀብት ለማስተላለፍ እየተደረገ ያለው እንቅስቃሴ በርካታ ችግሮች እያጋጠሙት ወደፊት እየተጓዘ ይገኛል። ሰር ጂም ራትክሊፍ የተወሰነውን ድርሻ በመግዛት ክለቡን በበላይነት በመምራት መቀጠል ይፈልጋል። ሼክ ጃሲም ግን ሙሉ በሙሉ ማንቸስተር ዩናይትድን በመግዛት የበላይ ማንቸስተር ዩናይትድን መጠቅለል ነው የሚፈልገው። ነገር ግን እስካሁን የግሌዘር ቤተሰቦች ለመሸጥ ምንም አይነት ውሳኔ ላይ አልደረሱም። ይህ ታዲያ በተጫዋቾች ዝውውር ላይ እንቅፋት እንዳይፈጥር ተሰግቷል። ማንቸስተር ዩናይትዶች በቀጣዩ ክረምት እስከ 13 የሚጠጉ ተጫዋቾችን ለመልቀቅ መዘጋጀታቸው ተገልጿል። ገንዘብ እናገኝባቸዋለን ብለው ካሰቡት እና ሃሪ ማጓየር እና ኤሪክ ባይን ጨምሮ ሌሎች ተጫዋቾችም ክለቡን በቀጣዩ ክረምት ይለቃሉ ተብሎ ነው የሚጠበቀው። ጠዋት እንደዘገብኩላችሁ አምስት ተጫዋቾች በቀጣዩ ክረምት ማንቸስተር ዩናይትድን ይለቃሉ ተብሎ ተዘግቦ ነበር። ፊል ጆንስ፣ አክሴል ቷንዜቤ ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። ከዛ በተጨማሪ ሃሪ ማጓየር እና ኤሪክ ባይን በክለቡ እንደሚሸጡ ተገልጿል። አሮን ዋንቢሳካም በቀጣዩ ክረምት ማንቸስተር ሊለቁ ይችላሉ ከሚባሉ ተጫዋቾች ውስጥ አንዱ ነው። ከነዚህ በተጨማሪ አንቶኒ ኤላንጋ፣ አንቶኒ ማርሲያል፣ ዶኒ ቫንደቢክ፣ ብራንደን ዊሊያምስ፣ አሌክስ ቴስ እና ሌሎች ተጫዋቾችም ክለቡን ይለቃሉ ተብሎ ይጠበቃል። በተጨማሪም በወጣቶች በኩል ኢታን ጋልብሬዝ እንዲሁም ኦንድሬጅ ማስትኒ፣ ቻርሊ ዌለንስ፣ ናታን ቢሾፕን ጨምሮ ሌሎች ተጫዋቾችም ክለቡን ሊለቁ ይችላሉ ተብሎ ይጠበቃል። በአጠቃላይ ማንቸስተር ዩናይትዶች በቀጣዩ ክረምት እስከ 13 የሚጠጉ ተጫዋቾችን ለመልቀቅ መዘጋጀታቸው ተዘግቧል። የናፖሊው ተከላካይ ኪም ሚንጄ ማንቸስተር ዩናይትድን መቀላቀል እንደሚፈልግ አስታውቋል ሲል ዴይሊ ሚረር ዘግቧል። ተጫዋቹ 40 ሚሊዮን ፓውንድ የውል ማፍረሻ ያለው ሲሆን ማንቸስተር ዩናይትዶች ታዲያ ለተጫዋቹ ዝውውር 53 ሚሊዮን ፓውንድ ለመክፈል መዘጋጀታቸው ነው እየተገለጸ የሚገኘው። በተጨማሪም ማንቸስተር ዩናይትዶች በዚህ የዝውውር ውል ውስጥ ቪክቶር ኦሲምሄንን ትሸጡልናላችሁ የሚል ውልም ለማካተት ማቀዳቸው ነው እየተዘገበ የሚገኘው። ኪም ሚንጄ ባለፈው ክረምት ነበረ ከፌነርባቼ ወደ ናፖሊ ዝውውር ያደረገው። በመጀመሪያ ዓመቱም ከናፖሊ ጋር የስኩዴቶ ዋንጫውን ማሸነፍ ችሏል። ተጫዋቹ በቀጣዩ ክረምት ወደ ማንቸስተር ዩናይትድ ዝውውር ሊያደርግ እንደሚችል ይጠበቃል። እስካሁን ምንም አይነት ስምምነት ከክለቡ ጋርና ከተጫዋቹ ጋርም ባይደረስ ተጫዋቹ ግን ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት እንዳለው ተገልጿል። በማንቸስተር ዩናይትድ የሚፈለገው የኢንትራንክ ፍራንክፈርቱ የፊት መስመር አጥቂ ራንደል ኮሎ ሙዋኒ ወደ ፕሪሚየር ሊግ ለመዘዋወር የቀረበለትን እድል በመተው እዛው በቡንደስሊጋው ለመቆየት አቅዷል ሲል ስፖርት ዋን ዘግቧል። የኢንትራንክ ፍራንክፈርቱ ፈረንሳዊ የፊት መስመር አጥቂ ራንደል ኮሎ ሙዋኒ ፍራንክፈርትን በመልቀቅ ወደ ባየር ሙኒክ ለመዘዋወር ማቀዱ ነው እየተገለጸ የሚገኘው። በዚህም መሰረት ከማንቸስተር ዩናይትድ እንዲሁም ሊቨርፑልና ሌሎች ክለቦችም የሚቀርብለትን ጥያቄ እምቢ ለማለት መዘጋጀቱ ተገልጿል። ተጫዋቹ ለባየር ሙኒክ በቀጣዩ ክረምት ሊፈርም እንደሚችል ነው ስፖርት ዋን የዘገበው። ኢንትራንክ ፍራንክፈርቶች ታዲያ በቀጣዩ ክረምት ክለቡን ይለቃል ብለው የሚጠበቀውን ራንዳል ኮሎ ሙዋኒን ለመተካት የቀድሞ የፉልሃምና የሴልቲክ የፊት መስመር አጥቂ የሆነውን ሙሳ ዴምቤሌ ለማስፈረም ማቀዳቸውን ስካይ ጀርመኒ ዘግቧል። ዴምቤሌ አሁን 26ኛ እድሜው ላይ ይገኛል። ኮንትራቱም ከሊዮን ጋር ያለው ማለት ነው እየተጠናቀቀ ይገኛል። በዚህ መሰረት በክረምቱ ክለቡን በነፃ ይለቃል ተብሎ ነው የሚጠበቀው። ኢንትራንክ ፍራንክፈርቶችም ወደ ባየር ሙኒክ ሊያመራ ይችላል ተብሎ የሚጠበቀውን ራንዳል ኮሎ ሙዋኒ ለመተካት ዴምቤሌን ወደ ክለባቸው ለማምጣት መዘጋጀታቸው ተገልጿል። በተጨማሪም የፒኤስጂውን ሁጎ ኦክቲኬ እንዲሁም የባየር ሙኒኩን በአሁኑ ሰዓት ለቦሎኛ በውሰት እየተጫወተ የሚገኘውን ጆሹዋ ዚርክሴ ለማስፈረም ማቀዳቸው ተገልጿል።
ساديو ماني نا جواو كانسيلو بقطعيو كرمت باير مونيكن اندميلكو يتزقب يجنيا لسكاي جرماني يزوتيو طاو مرجان دميان ملاك توكو هنا باير مونيكوش ولتونم تجواشوش بقطعيو كرمت لملقق موسناتشونو يتزقبو ساديو ماني ودا پريمير ليگو يملسال تبلو يتبق عال ماني كاليفربول ودا باير مونيك زوور كادر رقبو حالا ترو يميبالا جمامر كا باباريانو كلب غار ادرگون بر نگر جن قدات كاقات امو بوحالا تجواشو يمجمر يون بقاتون ملسو ماني تسنو تال بزيهم غزي كا تجواش كاليلانيو يبرونا غارو لوريساني غار ته አልቶነ በረ ይህም በቡድኑ እንዲቀጣ አድርጎታል ይሁሉ ተደራርቦ ታዲያ ባየር ሙኒኮች ሳይዲዮ ማኔን በቀጣዩ ክረምት ለመልቀቅ መዘጋጀታቸው ነው እየተዘገበ የሚገኘው ተጫዋቹ ማራፊያው ቸልሲ ሊሆን እንደሚችልም በስፋት እየተዘገበ ይገኛል ሌላኛው ተጫዋች ደግሞ ጆአው ካንሴሎ ነው ጆአው ካንሴሎ ባለፈው ጥር የዘወር መስኮት ነበር ወደ ባየር ሙኒክ በውሰት ያመራው ተጫዋቹን በ70 ሚሊዮን ዩሮ በቋሚነት የማስፈረም መብት አላቸው እና ማሁን ታዲያ ባየር ሙኒኮች ተጫዋቹን ላለማስፈረም ወሰናቸው ነው ስካይ ጀርመኒ የዘገበው ተጫዋቹ ወደ ሲቲ ይመለሳል ተብሎ ይጣ በቃል ነገር ግን በሲቲ ቲም ግዜ እንደማይ ቦታ እንደማይኖር ነው የተገለጸውና ጆአው ካንሴሎ በቀጣዩ ክረምት ወደ ሌሎች ክለቦች ሊያመራ እንደሚችል ይጠበቃል አርሰናል ባርሴሎናና ሪያል ማድሪድ ስማቸው ከጆአው ካንሴሎ ጋር በመነሳት ላይ የሚገኙ ክለቦች ናቸው ሪያል ማድሪዶች 3 ተጫዋቾችን ለማስፈረም አቅደዋል ስካይ ስፖርት ይዞት የወጣው መረጃ እንደሚያመለክተው ከሆነ ሪያል ማድሪዶች በቀጣዩ ክረምት 3 ተጫዋቾችን ወደ ክለባቸው በማዘዋወር ክለባቸውን ማጠናከር አቅደዋል የቦሩሺያ ዶርትሙንዱ ጁድ ቤሊንግሃም የፒኤስጂው ኪላን ምባፔ እንዲሁም የባየር ሙኒኩ አልፎንሶ ዴቪስ በሪያል ማድሪድ እይታ ውስጥ የሚገኙ ተጫዋቾች ናቸው አልፎንሶ ዴቪስ በማንቸስተር ሲቲ የሚፈለጋል ሁለቱ ክለቦች በተጫዋቹ ላይ ለመፎካከር መዘጋጀታቸውን የተዘገበው ነገር ግን ባየር ሙኒኮች ተጫዋቹን ይሸጡታል ተብሎ አይ ይጠበቅም አዲስ ኮንትራክት አስፈረመው ተጫዋቹን በክለባቸው ውስጥ ለረጅም ጊዜ ሊያቆዩ እንደሚችሉ ነው የሚጠበቀው ኪላን ምባፔ እንዲሁም ጁድ ቤሊንግሃምም ከሪያል ማድሪድ ጋር ስማቸው የተነሱ የሚገኙ ተጫዋቾች ናቸው ከጁድ ቤሊንግሃም ጋር ከተጫዋቹ ጋር መስማማታቸው ነው የተገለጸ የሚገኘው በቅርቡም ከክለቡ ጋር ለመነጋገር መዘጋጀታቸው ታውቋል ኪላን ምባፔም ከፒኤስጂ የመልቀቅ ፍላጎት አለውና ሪያል ማድሪዶች እነዚህን ሶስቱን ተጫዋቾች በቀጣዩ ክረምት ለማስፈረም ማቀዳቸው ተዘግቧል የኤሲ ሚላኑ አማካይ اسماعيل ቤናሲር ለስድስት ወራት ከሜዳ እንደሚርቅ ታውቋል ክለቡ ዛሬ ባስተዋወቀው መሰረት ተጫዋቹ የቀዶ ጥገና ህክምና አድርጓል በጉልበቱ ላይ ሲያጋጥመው የነበረውን ችግር ለመቅረፍ ዛሬ ቀዶ ጥገና ተደርጎለታል በዚህ መሰረት ተጫዋቹ ለስድስት ወር ከሜዳ እንደሚርቅ ነው የተዘገበው اسماعيل ቤናሲር ስሙ በተደጋጋሚ ከሊቨርፑልና አርሰናል ጋር ሲነሳ የነበረ ተጫዋች ነው በመጨረሻም ታዲያ ተጫዋቹ አሁን የቀዶ ጥገና ህክምና ስላደረገ አርሰናልም ሆነ ሊቨርፑል ተጫዋቹን ለማስፈረም የነበራቸውን ፍላጎት ሊያቋርጡ እንደሚችሉ ነው የሚጠበቀው اسماعيل ቤናሲር በአርሰናል አካዳሚ አሳልፎ ነበር በ2017 ነበር አርሰናልን የለቀቀው ለአርሰናል ዋናው ቡድን በአንድ ጨዋታ ብቻ ነው ተሰልፎ የተጫወተው ከዛ በኋላ አርሰናልን ለቀዋል እና አርሰናሎች በዘንድሮ የውድድር የዝውውር መስኮት ለማስፈረም እቅድ ነበራቸው ነገር ግን ተጫዋቹ ላይ የደረሰው ጉዳት ዝውውሩን እንዳያሰናክለው ተሰግቷል ሊድስ ዩናይትድ በፕሪሚየር ሊጉ የሚቆዩ ከሆነ የቀድሞ ተጫዋቻቸውን ጀምስ ሚልነር ከሊቨርፑል ሊያስፈርሙ መዘጋጀታቸው ተገልጿል ሌስተር ሊድስ ዩናይትድ በአሁኑ ሰዓት ከፕሪሚየር ሊጉ ላለመውረድ ነው ጥረት በማድረግ ላይ የሚገኙት በዚህም መሰረት በቀጣዩ አመት በፕሪሚየር ሊጉ የሚቆዩ ከሆነ ጀምስ ሚልነርን ወደ ክለባቸው ለማምጣት እንደሚሰሩ ይጠበቃል ተጫዋቹ ወደ ብራይተን ለማምራት መቃረቡ እየተዘገበ ይገኛል ነገር ግን ሊድስ ዩናይትድ በፕሪሚየር ሊጉ የሚቆዩ ከሆነ ከሊቨርፑል ጋር ያለው ኮንትራክት እየተጠናቀቀ የሚገኘውን ጀምስ ሚልነር በክረምቱ ለማስፈረም ማቀረ ቸው ተዘግቧል ብሬንትፎርዶች የሊቨርፑልን ግብ ጠባቂ ኬልሄር ማስፈረም ይፈልጋሉ ነገር ግን ሊቨርፑሎች የለጠፉበትን ዋጋ አለመቀበላቸውን ዴይሊ ሜል ዘግቧል ዴቪድ ራያ በቀጣዩ ክረምት ክለቡን ይለቃል ተብሎ ይጠበቃል በዚህ መሰረት ብሬንትፎርዶች ሌላ ግብ ጠባቂ ለማስፈረም እየሰሩ ይገኛሉ በአሁኑ ሰዓትም የሊቨርፑል ሁለተኛ ግብ ጠባቂ የሆነውን ካዮሚሂን ኬልሄርን ለማስፈረም ፍላጎት እንዳላቸው የተገለጸው ነገር ግን ሊቨርፑሎች ለተጫዋቹ ሽያጭ 15 ሚሊዮን ፓውንድ መጠየቃቸው ዝውውሩን እያከሸፈው እንደሚገኝ ተገልጿል ሊቨርፑሎች የሴልታ ቪጎን አማካይ ጋብሪ ቬጋ ለማስፈረም የሚደረገውን ፉክክር በመምራት ላይ ይገኛል ሲል ቲም ቶክ ዘግቧል ጋብሪ ቬጋ ከሊቨርፑል በተጨማሪም ከአርሰናል ከማንቸስተር ዩናይትድ እና ሪያል ማድሪድ ጋር ስሙ እየተነሳ የሚገኝ የ20 ዓመት የመሃል ሜዳ አማካይ ተጫዋች ነው ስፔናዊው ጋብሪ ቬጋ በቀጣዩ ክረምት ሴልታ ቪጎን ይለቃል ተብሎ ይጠበቃል ተጫዋቹ 40 ሚሊዮን ዩሮ ወይንም ደግሞ 34.8 ሚሊዮን ፓውንድ የውል ማፍረሻ አለው እናም ይህንን ተጫዋች ለማስፈረም የሚደረገውን ጥረት ሊቨርፑሎች እየመሩ እንደሚገኝ ኒው ቲም ቶክ ዘግቧል እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ